የሬቻ ፌስቲቫል የኦሮሞ ህዝብ ለአምላኩ ምስጋና የሚያቀርብበት ብቻ ሳይሆን ለዘመናት ቅርሶቹና የአንድነቱ ማሳያ ሆኖ ቆይቷል ለዚህም መገለጫዎቹ ታዲያ የፌስቲቫሉ ተሳታፊዎች የሚለብሱት በቀለማት ያሸበረጉ የባህል አልባሳት ጌጣጌጥና የኪነ ጥበብ ስራዎች የተመልካችን አይንና ቀልብ ከመሳባሻገር የማንነቱ መገለጫዎች መሆናቸው ይነገራል ይሁን እንጂ ከቅርብ ዓመታት ወዲህ ዘመናዊነት የባህላዊ አልባሳት ስርዓትና ወጉን እየበረዘ ነው ይላሉ አባገዳዎች ፈጣዳ መቃኑ ኒሂማ አዳዱል ቀብዱ የኦሮሞ ባህል ልብስ ጥንት ኦሮሞ የነበረውን ባህል የአስተዳደር ስርዓት እና ወጉን የሚያንጸባርቅ ነው አሁን አሁን ወጣቶች በሚለብሱት ላይ ግን ይህን እያየን አደለም የዘመናዊነት ተጽዕኖ እየታየበት ነው ሞዴል ሲሳይሞቱማ ሞቱማ ባህላዊ አልባሳት ከዘመናዊ ጋር ሲጣመሩ ባህሉንም ዘመኑንም የሚገልጹ በመሆኑ በአብዛኛው ወጣት ተመራጭ ያደርጋቸዋል ይላል የባህል ልብስ አንዳንዴ ባለው መቀጠልም እንዳለው ነው የሆነ ነገር ደግሞ መጨመር አለብን በሁሉም ነገር እንደዛ ነው አለ የሆነ ነገር ከነበረው ላይ እኛ ጨምረን በዲዛይን ሰርተን ስንለብሶ ሞር ውበትም ይሰጣል አሁን ከላይ ከላይ የለበስኩት ነገር አሁን ጥለቱ ልብስ የራያ ነው ራያ ልብስ ነው ከስራለው ደግሞ ዘምናዊ ነው ይሄ ምንድ ነው ቀድሞ አባቶቻችን የሚለብሱት ነገር ከዚህ እነሱ ያሰረከቡን ነገር ሲሆን እኔ ደግሞ ከስር የለበሱ ደግሞ ዘመናዊ ነው አልባሳቱ ከውበት ባለፈ ቀደም ታያቶች የሚታወሱበት ታሪክ የሚሸጋገርበት መሆኑን በመዘንጋት ከባህሉ የወጡ ትእዛዞችን ይዘው የሚመጡ ደንበኞች አሉ የሚለው ደግሞ የኦሮሞ ባህላዊ አልባሳት ዲዛይነር የሆነው ዳንኤል ነው ሰዎች አሁን የሆነ ልብስ ሀዞ ሲያሰሩ ከባህሉ ከአካባቢው ባህል ወጣ ያለ ሌሎች ላይ ስለብሶትም ስና እኛ ጋር መጥቶ ሲያዞን ምንድን ነው የሚያደረጉት በፊት የነበረው ትክክለኛ ባይሉ አለ ድሮ አባቶቻችን ሲጠቀሙ የነበረው ያችን ጥለት ይወስዱና ሌላ ጥረት ደግሞ የሚፈልጉት ደስ የምትላቸውን ይመርጡና ከጎኔ ተደርጎ እንዲሸመንና እንዲሰራላቸው ይፈልጋሉ ይሄ ደግሞ ምንድ ነው ባይሉን ያበላሽ ነው የሚሄደው ከዘመኑ ጋር መዘመን ተገቢ ቢሆንም እሴቱን በጠበቀ መልኩ ሊሆን ይገባልም ተብሏል ድሮ አጎዛ ይለበሳልና ባህሌ ነው ብሎ ሰው አጎዛ ለብሶ አይሄድም ድሮ ፊት ፊት ራቁቱን ይሄዳል እና ባህል እሱ ነው ብሎ ራቁቱን አይሄድም ባህል ያድጋል ግን የት ነው ማደግ ያለበት ነው ዝም ብሎ ከመንደር ቀርቶ ከሄደ መጥፎ ነው አባቶቻችን ሲለብሱ የነበረው የአብኖ ውልድ መጠቀም አለበት ማለት አይደለም መሻሻል አለበት መዘመን አለበት ዘመናዊ የሆኑ መሰራት አለበት ግን ጥለቱን ሽመናው ሲሰራ የነበረውን መቀየር አንችልም ክሪ መጨመር አንችልም ክሪ የሆኔ ነገር ከጨመርንበት ደስ ስለሚልን ብቻ ጨምረን የምንሰራ ከሆነ ያኛውን ባይል እያጠፋ ነው የሚሄደው ረስ ምንድነው መደረግ ያለበት ዲዛይነሩ ጋር ብቻ ከቻለ ያንን ሰው መርጦ ለማሰራት ሲመጣ አይ ጥለቱ እንዳለ ዲዛይኑን ቀይሬ በዚህ በዚህ በፎቶ ማስመራት ወይ ደግሞ ሰውየው ከስተመሩ ይዞ የመጣውን ፎቶ ተቀብሎ ከራሱ ጋር አስተያይቶ ማስረዳት ታሪክ ሳይበረስ ከትውልድ ወደ ትውልድ እንዲተላለፍ ሁሉም የሀላፊነቱን እንዲወጣ አባገዳዎች ጠይቀዋል